ሰላም ተናስተልኝ የኢትዮቲዩብ ድረገጽ ተመልካቾቻችን አሁን ምን እንገኛው እንግዲህ ዋሽንግተን ዲሲ ውስጥ ነው እንደምታውቁት በጣም ኢትዮጵያን ባለም አቀፍ ደረጃ የሚያሳውቋት በጣም ጥቂት ግለሰቦች አሉ ከዛ መካከል በፊልም ኢንዱስትሪ ኢትዮጵያን ለዓለም ያስተዋወቀው ፕሮፌሰር ኃይሌ ገሪማ ስቱዲዮ ነው የምንገኘው አንዳንድ ነገሮችን እስቲ ኃይሌ ጋር ለመጫወት ኃይሌ ጋር እንግዲህ በራን ኳክተናል እሱም ጥያቄያችንን ለመመለስ ፍቃደኛ ስለሆነ በኢትዮቲዩብ ድረገጽ ተመልካቾች ስም ጋሽ ኃይሌ በጣም አመሰግናለሁ ጋሽ ኃይሌ እንግዲህ ዛሬ እንግዲህ ዋና ያመጣን አንደኛ ማለት already በጣም የታወቀነ አንተ ለማስተዋወቅ ሳይሆን እንደው እድሉን ሰጥተህ አንድ ሁለት ዋነኛ ጉዳዮች ነው አንተ ስቱዲዮ አመጣን አንደኛው እኛ ራሳችን ክብር ይስማናል አንተ የኢትዮቲዩ እንግዳ ስለሆን አንደኛው ነው ሁለተኛው ወደ በኋላ በደንብ እንሄድበታለን የጡት ልጅ የሚል ትልቅ ፕሮጀክት ፊልም ልትሰራ የተንደረደርክ ነውና እሱን ለኢትዮቲዩብ ተመልካቾች እንደም ለመላው የኢትዮጵያ ህዝብ ለዓለም ህዝብ ማለት ይችላል ለማስተዋወቅ ነው እንግዲህ ባለን መስኮትና እንግዲህ ይሄንን ስንጀምር የተወሰነውም ቢሆን በአጋጣሚ ስለ ጋሻይሊ እኔ ከማውራው አንተ ብትጀምርልን ከእድገት ያው ብዙ ጊዜ ይባላል እድገት የት ነው ከሚለው እንጀምር ወው ጎንደር ነው እንግዲህ ስማ ጻውቆት ጻውቆት የሚኖረው ጥያቄ ነው እና ጎንደር ነው የተወለድኩት ያደግኩት ጎንደር ነው ሁለት አመት ሃይ ስኩል ጅማ ነው ማዚያ 27 ጅማ ከዛ ሁለት አመት ደግሞ ከአዲስ አበባ ሽመልስ አብቴ ከዛ ዝም የሃይ ስኩል የወደቀው 2 3 አመት ቆይቼ ከዛ ወደ አሜሪካ ማትሪክ እንደገና በመውሰድ በመውደቅ በመነሳት ታግዬ ደግሞ አሜሪካ እንደዚሁ መጣ። አዎ ከዛ በፊት ግን ይሄ የፊልሙ ስራ አሜሪካ ከመምጣት በፊት ነው ልብ ላይ ያለውና አንዳንድ ስራዎችን ሰራ ነበር። አይ ፊልም ሳውን ቲያትር አባቴ ቲያትረኛ ነው አባቴ ጋር ጎንደር ቲያትር ሰራ ነበር ከዛ ጅማ መጀሳል እንደዚሁ ጓደኞችን እየሰበሰብኩ ጅማ ስካጋሮ ድረስ እየሄድን ቲያትር እናሳይ ነበር ከዛ ደግሞ በኋላ አዲስ አበባ ሽመልስ አብቴን ይዤ በአዲስ አበባ በሚገኙት የሃይ ስኩል ተማሪዎች ጋር እየተወዳደርን በኪነ ጥበብ አዲስ አበባ ዩኒቨርሲቲ ውስጥ ክሬቲቭ አርት ሴንተር ስለሚባለው ክሬቲቭ ሴንተር ይመስለኛል እዛ ሃይ ስኩል ያለው አዲስ አበባ እዛ ደግሞ በስታይፐንድ ቲያትር አጠና ነበር በእናቶ ተስፋ ገሰሰ ስር በትወና ነበር የዞርክ ይሄን ሁሉ ሀገር ስንት አዎ ጽፍም ነበር ዝምዬ ምለ ጥሩ ጽሁፍም ቢሆን የተወላገደም ቢሆን ከልጅነት የጀምሬ ቲያትር ጽፋለሁ ከአባት የሚያየሁት ሊሆን ይችላል ወይም የትምህርት ቤት ትምህርት ቤት ከመዘጋቱ በፊት ከጓደኞችን ሰብስቤ ፕራይመሪ ስኩልም እያለሁ ቲያትር ሰራ ነበር ከዛ ያደገ ስሜት ነው ከዛ በቀጥታ ወደ አሜሪካ የትስቴት ነበር አይ በቀጥታ አይደለም እያልኩ ጅማ ሄድኩኝ ከጅማ አዲስ አበባ በስንት ስቃይ እንዲሁ ገንዘብ ተዋጥቶልኝ ክራውድ ፈንዲንግን በለው አሁን በአዲሱ ቋንቋ የኢትዮጵያ አዲስ አበባ ያሉት አርቲስቶች ግጥም ገጣሚዎች እና አቶ ሰለሞን ደሬሳ ዮሐንስ አድማሱ የሚባሉ እንደዚሁም ጋሽ ተስፋዬ ገሰሰ እንዲሁም በዛ ያሉ ሰዎች ተሰብስበው በየ ስጦታቸው ተሰልፈው
ለኔ ገንዘብ ማስቡክ ነበር ነው ከናንተ ጋር አይ እሱ ነበር አው አብረን እሱም ጋር ሰርቻለሁ ይመስለኛል ግን እሱ ያኔ የት እንደሆነ ትዛ ይለኝም ግን አብሮ ነበር ብዙ ጊዜ እሱ የቲያትሩ አዲስ አበባ ነው ስመጣ ብዙ እንትን ላይ ተሰማራ ነው እንደውም ሮሚዮና ጁሊየትን እሱ ሳቀናብር አልቀረም እዛም ነበርኩበት ከነው ጋየው ጋር እና ከዛ ገንዘብ ተዋጥቶልኝ እንደዚሁ እየሰራው ለመማር ነው አሜሪካ ሀገር የመጣሁት ስንት አመት ተመረጥ ወጣ ማሻ 67 በፈረንጆች አቆጣጠር ከዛ መጣ የትስቴት አረፍት ዋሽ እምንሽ በጀመራ ሺካጎ ነው የመጣው ሺካጎ ገባው ጉድማን ስኩል ኦፍ ድራማ ነበር የተቀበለኝ እንደምን በየዛ ሁለት አመት ቆይቼ አልተስማማኝም ወደ ሎስ አንጀለስ ሄጄ ዩሲኤልኤ መጀመሪያው ዲግሪን እዛ ጨርሼ የማስተርሱም ጋር ገባው ዩሲኤልኤና እዛው ነው ተምሬ የፊልምስ ጥበቡን ተምሬ ጨረስኩ እዛ ነው ባር አይደለም ግን ጋሻይ ላይ እንደው ትንሽ ራቅ ያለ ጊዜ ማውን ስትነግረኝና ብቻህንም ነው ደሞ የመጣው ቺካጎ የሆነ ያሳለፍከውም ላይፍ ይኖርልና መጀመራ እዚ እንደመጣ ካበሻ ጋር ወይ የመገናኘት ነው ትንሽ አምለ የኔ ትልቅ ችግር ነው ምክንያቱም አንደኛ አምለ ከኢትዮጵያ አይነት ከየኛ አይነት ሀገር ስትመጣ ብዙ ጊዜ ጂኦግራፊ እንትን አግሪካልቸር science even political science ምናምን ለመማር ነው እንጂ ቲያትር ሲኒማ ምናምን መሳቂያ ነው ስለዚህ በዛን ጊዜ ምንም ኢትዮጵያ በተለይ ዋሽ ቺካጎ ያለው ብዙ ኢትዮጵያኖች የሉም በዛ ሰፈር ቢኖሩ በሩቁ ነው የምትሰማው አንዳንዶች ነበሩ በዚህም በዚህም በሩቁ ተሰማለ እንዳሁኑ አትተላለፍም በየመንገዱ እና ያኔ ትልቅ ችግር ነበር ደሞ እየሰራው ስለመማራት ክልት ነው መሰራው በረዶ መጥረግ አለ የገባውበት ሁኔታና ኮንትራቱ ራሱ በክረምት በረዶ መጥረግ አለብኝ በበጋ ደሞ ይሄ ሚረግፈውን ቅጠል መልቀም አለብኝ እና አይነት የአይነት ስራ እየሰራው ነው የተማርኩት ከዛ ሎስ አንጀለስ ሲሄድ ኢትዮጵያኖችም ስላገኘው ነው ወደዛ ሄድኩት በ68 መሰለኝ ወደ ኢትዮጵያ የሚሄዱትን ፒስኮሮች አማርኛ ብር ያስተምር ነበር ሜን ውስጥ ከዛ ኢትዮጵያኖች ተገናኝቼ በተለይ ተሾመ የሚባለው የሱ ፊልም ጥበብ ነበረው ያን ፊልም የሰራውን ጥሩ ፊልም አይቼም እኔ ራሴ ፊልም መስራትም እችል ይሆናል አልችል ይሆናል የኔም ምኞቴ ያኔ ቲያትር ላይ መቀጠል ነበር ሐሳቤ ግን እሱ ነበር የሰራውን አጭር ፊልም አይቼ ትንሽ ስሜቴን ነካነካ አድርጎታል ከዛ እነሱ እዛ ስለሚኖሩ ከነሱ ተጠግቼ ለመኖር ነው የሄድኩት ሎስ አንጀለስ እና እዛ ሄጄ ዩሲኤልኤ እንደምንም ብዬ ገባሁ እና ከቲያትር ቤቱ አልተስማማኝም ነበር አሁንም እና ወደ በድል አልሞት ባይ ተጋዳይ በሚል ሁኔታ ነው ወደ ሲኒማ የገባው ሲኒማውን እችላለሁ የሲኒማ የኔ ህይወት ነው ብዬ አልገባውም ግን ቲያትሩ ጋራ የቲያትሩ ዲፓርትመንት ጋር አልተስማማውም እና ከዛ እንደ ማምለጥ ነው አምልጬ ማለት ነው ወደ ሲኒማ የገባሁት በድንገት ነው የገባሁት ግን አንዳንድ ነገሮች ሰራውና እዛ በተለይ አፍሪካን አሜሪካኖቹ አይዞ ብለው አቀፍ ሲያረጉኝ ነው ትንሽ ኦ ፊልም ሰሪ ሆነ ማለት ለሞክረው ወደዛው እንት የሰመጥኩት ብዙ ጊዜ ጋሻል ያልተለመደ ነገር ይሄን ዩሲኤልኤ እየተማርክ የሰራው ፊልም ነበር ትምህርት ቤት ላይ ያለ አዎ በጣም ቀላል ነበር እንደዛ አይደለም ነው እኔ ዩሲኤልኤም ሄጄ እንኳን እንደዚሁ አንዳንድ ጊዜ በስነ ጽሁፍ ወዳደርና እንደ እድለኛ ሆኜ
በስክሪፕት አሸንፍ ነበር ቲያትር ጽፌ አሸንፍ ነበር ስክሪፕት ጽፌ አሸንፍ ነበር ያ ገንዘብ ለትውርት እየጠቅሞኛል አንዳንድ ጊዜም ደግሞ አንዳንድ ግራንትስ አግኝቻለሁ ግን ቢሆን በይበልጥ እሰራ ነበር በኃይል አሁንም አትክልት ሰራ ነበር ሳህን አጠባ ልገባል ቻልኩ ምክንያቱም ጽሜን ልቆርጥ አልፈለኩም እና የስቴጅ ሃንድም ነበርኩ ዩሲኤልኤ ውስጥ ኮንሰርት ሲደረግ ስቴጁን ምን ሰራና ምን ሰብርኛ ነበር በዚህ በዚህ ሁኔታ ነውና ፊልሙን ለመስራትም ገንዘብ መሰብሰብ ነበር በየሰበሰብኩ ነው የሰራሁት እና የሰራዋቸው ፊልሞች ደግሞ ምልህ ያኔው ነው የመጀመሪያዎቹ 3 ፊልሞች ከዚሁ ካለውበት ስለ የአፍሪካን አሜሪካን ኮሚኒቲው ጋር የሚያዛምዱኝን ፊልሞች ነበር የሰራሁት አንደኛ እንግሊዝ ሺካጎም ስመጣ ቀደም ብያል ነገርኩ ሬሲዝሙ መቀበል አቅቶኝ ነበር ከኢትዮጵያ መጣ በቀላሉ የምትቀበለው አይደለም የአፍሪካን አሜሪካን ኮሚኒቲውንም ደሞ ያኔ ኒግሮ አሜሪካንስ ነው የሚባሉና እነሱም ጋር ይሄን ያህል የሚያዛምድህ ታሪክ የለም ምታውቀው ከአፍሪካ መምጣታቸውንም አላቀም ነበር በበኩሌ ሌሎች ሊያውቁ ይችላሉ እኔ አላውቅም ነበር እና አሜሪካ ምልህ የአፍሪካን አሜሪካኖቹ ጥያቄ ነው የራሴም ሁኔታ እየከረረ ሲሄድ ነጮቹ የነጮቹ በጥቁር ላይ ያለው ተጽዕኖ ማየት ይችላል አዎ ማየት ብቻ ሳይሆን አንዳንድ ቦታ ላይ በተለይ በኢሊኖይ on the outskirts of Chicago Evanston Skokie የዞርክ ነበር አትክልት መሰራው የፎሪን ስቱደንት ተማሪዎች በኮንትራክት ይላካሉ ወደዚህ ሩቅ ቦታ ባቡር ለ3 ሰዓት ወስደ ሄደ አትክልት ምናም ተሰራለ ምግብ ይመግቡሃል ተመልሰ መጣ ኮንትራክተሩ ይከፍላል እና ዛዛ ይደረሱ አንዳንድ ሁኔታዎች መቀበል አቅቶይ ነበር እና በተለይ አንደኛ ጥቁር አይደለሁም ብለህ የምትኖርበትን ዓለም ሰብሮ ገብቶ ራስህን ደሞ የምትጠይቅበትና የነጮች በታች ነኝ የሚለውን ዓለም አቀበል ያለህን ስሜት በመታገል ለማዳን ከፈለክ ወደ አፍሪካን አሜሪካን ኮሚኒቲው ጋብቼ መደበቅ ነበረብኝ እና ያኔ ብላክ ፓወር ሙቭመንቱ በኃይል ትልቅ ነበረ እና ጸጉሬን ማሳደግ መጀመሪያውን ባይገባኝም የጥቁሩ ትግል ውስጥ ጋብቼ ራሴን ፕሮቴክት ማድረግና ከመልከ የማይሆን ራስን የምትታዘብበት የአላለም የነጮች የበታች ሊያረግህ የሚችለውን እነሱ እንደ እግዚአብሔር የምታይበትን መንፈስን መላቀቅ ከፈለግ የግድ ከጥቁሩ ኮሚኒቲ ገብተህ እንደዚህ በዛን ጊዜ በነበረው የተናደደ የጥቁር ሙቭመንት ውስጥ ገብተህ መደበቅ ለኔ ጠቅሞኛል በዛውም ደግሞ ተደብቄ ሳል ዘመዶች አበረከትኩና አፈራሁና በቃ ጣልኩ በዛው አሁን የእውነት ነገር ነው ለኔ ድሮ ስገባ ግን ለመደበቅ ራሴን እንትን እንዳልወድቅ ለማድረግ መንፈሴ እንዳይዛበጥ የማደርገው ትግል ነው አሁን ግን እንደ ለአፍሪካ ህዝብ አስፈላጊ እንደሆነ ስለሚገባኝ አብሬ በዛው በአፍሪካን አሜሪካን ትግል ውስጥ ራሴን አሰማርቼ የሚቻለኝን እየሰራሁ ኢትዮጵያም ሲመቸኝ ፊልም እየሰራሁ መኖር ነው እሱ ላይ በሰፊው ነው መጣለን ጋሻይሪ እኔ ግን አሁን ካነሳው አይቀር ስፔሻሊ ለኢትዮጵያ ትንሽ ከባድ ነበር አሁን ይሄ የሬሲዝም ነገር በነጭ በታች መሰማት ምናምን ማንንም ሰው ከኢትዮጵያ ሲመጣ ፊል አያረገው ያንን ነገር ምክንያቱም ምንድነው ቆማጣን ቆማጣ ስትለው ነው ፊልም ያረጋው ነው እንጂ እኔ ለምሳሌ ከነጭ ጋር ብጣላ በሬሲስት አላየው በዛ ስላላደግን ያ ነገር ትንሽ ፌስ አላረገህም አንተ እኔ የኔ ጊዜው ያንተ ጊዜው ሌላ ነው አሁን እኮ
ከምልገና ዳላስ ኤርፖርት ስትደርስ ነው ያበሻ የሚቀበል እዛው ጓደኛም ባይኖር እዛ ብዙ ኢትዮጵያውያን የሚሰሩ አሉ። በልዩ ልዩ ስራ ተሰማርተው ኤርፖርት ውስጥ አሉ ኢትዮጵያውያን። አማርኛ ሁሉ ተሰማለ፣ ኦሮምኛ ተሰማለ፣ ትግርኛ ተሰማለ። ያንተ ጊዜ ሌላ ነው። ያን እኔ ስመጣ ግን አንደኛ ብቻህን፣ ሁለተኛ ሺካጎ ነው። ሶስተኛ ደግሞ ነጮች ሰፈር የሚኒስተር ያለውበት ስፖንሰር ቤት የሰጠችኝ እኔ ጋር ተቀምጣ ተማሪ ያለችኝ ሰትዩ ያለችው የሚኒስተር ነው፣ የነጭ ሰፈር ነው። እና ኢሚዲየት ነው የኔ ሁኔታ። አልተዘጋጀውም ነገር ግን ወዳውኑ ነው ዋና የጀመርኩት። ምክንያቱም ራሴን እንድጠራጠር ወይም ራሴን የበታች አድርጌ እንዳየማይ የበታች አድርጌ መቅ የነጭን እግዚአብሔርነት ተቀበል የሚል ሁኔታ ላይ መግባት በቀላሉ ይቻላል። ብዙ ብዙ ሰዎች ገብተዋል እና እንደውም የአፍሪካ ኢሊቶች በሙሉ በዛን ጊዜ በየቦታው የተማሩት ይዘው የሄዱት የነጮችን ሱፒሪዮሪቲ ነው። ሪሊ ስታየው መጨረሻ ላይ ኢሊቱ ራሱ አፍሪካ የተዛበጠበት አንዱ ምክንያት ነጩነን እንዳመለከ ነው የሚመለሰው። ደሞ ኮርተስት ወጣ ደሞ ማምለክን አጣቀው። ኢትዮጵያ ሆኜ ማምለክ ጀምሬ ነበር። እንዴት ብትል አሁን ለምሳሌ ጅማ ብትል ጎንደር ብትል ጥቁር አሜሪካን ፒስኮሮች ነበሩ እና እነሱ ንቃቸውና አንቀርባቸውም ነበር። ነጮቹ ጋር ነበር ቦርሳ ዝምሎ ሳይከፍሉን ዘለን ተሸክመን ሐዋሪው ምን ነው እና የነጭ አምልኮት አለ። ግን ችግሩ ምንድነው? ኢትዮጵያዊ በሌላ አይነት መነጽር ስለሚመጣበት ከእናት አባቶቻችን የምንወርሰው የነጭ በታችነት ነገር የለም። ኢትዮጵያኖች ራሳቸው እኩል አድርገው ነው የሚያዩ የሚባለው እውነት ነው። ግን በእኛ ጊዜ ስናደግ የአይዘንሃወር እና የኬነዲ ጊዜ ነው። ነጭ ፒስኮሮች መጥተው ጥቁር አስተማሪዎችን ልትል ትችላለህ ኢትዮጵያውያንና የህንድ አስተማሪዎችን እንድንጠላ አድርገውናል። ጅማ ያለው የነጮቹን ነው ሱክሱክ ይያልን ስንከተል ምን ነው ለውቀውንም በሙሉ ብንችል ደሞ የነሱ ቤት እንደሰራተኛ መሆነ መግባትም እንፈልግ ነበር። አሁን ለምሳሌ መጨረሻውን 2 አመት አዲስ አበባ የፒስኮሮች የሰራተኛ አላደለም የማድቤት አጠገብ የእንግሊዝ ፒስኮሮች ማድቤት ነበር ምኖረው ነው። እና ለኔ ያኔ ትልቅ ክብር ነው። ሌላ ኢትዮጵያውያን ልጆች ሁሉ እንደኔ ድል ባገኘን ይላሉ እዛ ሄደ እነሱ ስር ለማደርና ለመኖር። እና አይ ቲንክ ብንደብቀውም ነበር ባይነኝ እኔ። አሁን ለምሳሌ ከአሜሪካ የመጣ ልብስ እንግሊዝኛ መናገር ብዙ ጋርልፍሬንድ ያስገኛል። የአሜሪካ ውራጅም ቢሆን መልበስ ብሉጂን ከመጣል በፒስኮሮች ጥሩ ውራጁንም ስትለብስ ሌላው ኢትዮጵያውያኖች ሁሉ በኃይል ይቀርባሉ። አሁን እኔ ለምሳሌ የአሜሪካ ሙዚክ ሬኮርዶች ነበሩኝ እና ማይቀርቡኝ ሁሉ ያብታም ልጆች ለሚደንሱበት ምሽት ጊዜ ሲፈልጉኝ ነበር የሮጡ ይፈልጉኝ ሬከርድ ፕሌየሩ ሬከርዱን ይጀመጥቼ እንዲጨፍሩበት እና ምን ነበር በእኛ ጀነሬሽን በተለይ አይ ቲንክ ምን ሌላው የራሱን ይናገር በኔ ኦብዘርቬሽን አምልኮትም ባይሆን ነጮች እንደ ነጮች ለመሆን መጣጣርና እንደ ነጮችም ከሆንክ አዎ እንደ ነጮችም እንግሊዝኛውን ደሞ በተለይ በጥሩ ከተናገርክ ህይወትህ እንደሚቀና ትብርት ሌላም ባይኖርህ እንግሊዝኛውን ዝም ብለ ይያራውጥ ብትፈተፍተው ጥሩ ድል ይገኛል። ገልፍሬን ብቻ ሳይሆን ስራም ይገባሉ። ብዙውን ጊዜ ያኔ አሜሪካ ተምሮ የመጡ እንግሊዝ ሀገር ተምሮ የመጡ ሁሉ ፍጭት ነበር። እኛንን ምን በልጥ የኛው ነው ስብ ያሜሪካ ደሞ ምን ትብርት ነው ሚሉ እንግሊዝ ሀገር የተቃኙ አሉ። ግን እነሱም በእንግሊዝ ወርሺፕ ያረጋሉ ይሄን በአሜሪካ። እና አይ ቲንክ የኛ ያደግንበት ጊዜ የአሜሪካን ኤምፓየር ነው ወደድከም ተላህም ትብርት ሄዳችን ሁሉ ወደ አሜሪካ ተለውጧል። ጅማ ሚያዝያ 27 በሙሉ ወደ አሜሪካን እንትኑ የትብርት ዳይሬክተሮች ሁሉ አሜሪካ ተምሮ የመጡ የአሜሪካ ሙዚቃ በረፍት ጊዜ የሚያጫውቱልን በየቁጥቋጦው ሆነን ገልፍሬንድ ጅምና ሸው በአሜሪካን ሙዚቃ ነበር። ስለዚህ እምልህ አይ ቲንክ በካልቸር በኩል ብዙ የተቀበልናቸው ነገሮች ነበሩ። እንግሊዝኛ ራሱ ምንማራቸው ክላሶች አሁን ለምሳሌ ፍሬንች ሪቮሉሽን
መንጣር ቶሎ ብለ ማድረስ እንደሚቻለ ኦልድ ወርልድ ቡክ ምንት ነበር ሱን ይዘ ሴቶች ሁሉ እንዲያዩ ጋርልፍሬንድ ለማግኘት መዞር አለ እና እንግሊዝኛ የስልጣኔ ላንጉጅ ተብሎ ምንማረው ሁሉ ከኢትዮጵያ ሂስትሪ በይበልጥ የአሜሪካን ሂስትሪ ምለኛን ለምሳሌ የእንትን የአሜሪካ እዚህ ሀገር ስመጣ ከተማሮቹ እዚህ ሀገር ካሉት ከአሜሪካኖች ይበልጥ የነሱን ታሪክ አጥንቼ ነበር ለማለትም ትችላለህ። አንደኛ ወጣት ፒስኮሮች ኢትዮጵያ ሲመጡ ቶሎ ብሎ የሚያስተምሩም ያውቁትን ነው። እነዚህ ፒስኮሮች 18 21 ዓመት ልጆች ናቸው። ታሪክ አስተምር ስትለው ያገሩን ያስተምራል። እንዲሁ ትንሽ ፈቀቅ ካለ የፍረንች ሬቮሉሽን ያስተምራል። ትንሽ ፈቀቅ ካለ ደግሞ የነ ጋሪባልዲ ምናምን ማዚኒ ምናምን ምናጠና ይሄን ነበር። እና እኔ ራሴ እንኳን ሬቮሉሽነሪ እንትን ወድ ስለነበረ ጋሪባልዲ የሚባለውን ሳይገባኝ ብዙ ነገር ሳይገባኝ እንደሱ ቀይ ቲሸርት ለብሼ ለመዞር ሁሉ እንትንል ነበር እና ነበር ማለቴ ነው። ግን አለ አይደለም ኢትዮጵያ ኮሎናይዝድ ሙኖ ጁን አይሰጥም ልትል ትችላለ። ከዛ ጋሻይሌ ኦኬ እዚ ይሄ እንዳልከው ደሞ ዘመኑም የተመቻቸ ነው ጥቁሮችም ትግል በጣም ያን የሚያደርጉበት ወቅት ነውና እነሱ ላይ ገብተ ከዛ ኢትዮጵያ ተውከውና ኮምፕሊት አይ ኢትዮጵያ ማለት ተዋትችልም በአንድ አመት መጥ የበተለይ የገሪማ ታፈረ ልጅ ሆኛ አይሆንም አይሄድም አብሮ ምክንያቱም ልጅነቴም በሙሉ ቲያትርም ዝም ይያል ገባሁም አባቴ በጎን የሚሰራው ቲያትር ስለነ አጼ ዮሐንስ ለራስ አሉላ ስለ ኢትዮጵያ አርበኞች ስለ አጼ ቴድሮስ ነው። አባቴ አያቴ የአጼ ቴድሮስ ቤተ መንግስት ጻፊ ነበሩ። እና ልጅነቴን እኔ አስተዳደጌ ምልህ አያቴ ራሷ የልጅ ያሱ ቲፎዞ ነበረች አባቴ እናት ወሎዬ ናት። እና እዛ ውስጥ አድገህ አትችልም። ሲኒማ የመጣው ካደግኩ በኋላ ነው። በልጅነቴ ምድጃ ከበን አያቴ ናት ምትነግረን ስለ ልጅ ያሱ ብትል ስለ እንትን ደሞ ሊቅ ናት እና በግዕዝ እያዜመች ነው የምታስተምረን። ስለዚህ ያ ሁሉ እኔ ውስጥ ገብቷል። በወድም ባልወድም የጠላ ምን ንቀው መጥቻለሁ። አገሬ የበታች ነው ብዬ አሜሪካዊ ትልቅ ያረጋኛል ብዬ ብዙ ኢትዮጵያኖች ውጭ ሀገር ምን ሄደው ትልቁን ለመመለስ ነው ኢቭን እንደብቀዋለን ሳይንቲስቱኝ አገሬን ለረዳ ምናምን ምንለው ግን ቲምባክቱ ነው ይሄን ነው ቲምባክቱ አልሄድንም ሳይንስ ለማጣት አሜሪካ ሀገር ነው ይሄን ነው። ስለዚህ ምልህ ምንድነው ኢትዮጵያነቴ ገና ከአፍሪካን አሜሪካን ሙቭመንት ውስጥ እየገባው ሲሄድ አንደኛ ኢትዮጵያ ራሷ የፓን አፍሪካኒዝም መሰረታዊ ታሪክ አላት እኛ ወጣቶች ማናቀው ግን ውጭ አላለም አፍሪካዊነትን ናፍቆ የሚይዘው ውጭ አለው ደግሞ ኢትዮጵያዊ መንደርደሪያው ነው። ኢትዮጵያ የሚባለው አይዲያ ወደድክም ጠላህም የብዙ ፓን አፍሪካኒስቶች መደርደሪያ ደረጃ ነው። ስለዚህ ኢትዮጵያ በሚለው ሲንደረደሩ ስታ እንደ እዛ አይደል የመጣው ትላለህ። አንዳንዶችም ደግሞ ይገጥመዋል ከኢትዮጵያ መጣም ነው እንደዚህ ፈረንጅ ምታበልክ ይሏል። አዎ እዚህ ሀገር ያሉት እንደ አንድ ጓደኛዬ ጎንደር አብረን አድገን ቴሌቪዥን ባየ ቁጥር ኢትዮጵያ ያለ ጥቁሩ ሲጮህ ሲሰማ ጊዜ እንደ አገራችን እንዲናት እንደ ያለ ገርሞት ይጠይቃይ ነበር እኔን። እና ምን እንደነው ኢትዮጵያ በአለም ላይ ከካረቢያን ብቻ አይደለም እስከ ብራዚል ድረስ ወደ ደቡብ እዚ ምለ የአፍሪካ ማብ በደንብ ማውቀው ጸሎት ውስጥ ኢትዮጵያ አለች። እናንተ ከኢትዮጵያ መጣ ይሄ ይገርፋል ባይል እና ጥናት ትጀምራለህ ስለሀገር። አሁን ለምሳሌ ታሪክ የታሪክ ኢትዮጵያውኛ ምለ የውጭ ሀገር ታሪክ እንጂ ሀገሬን ታሪክ አውቄ የመጣው ብለ ውሸት ነው። እዚ መጥቼ ነው ማጠናው ስለ ኢትዮጵያ እና ኢትዮጵያ መሰራቸውን ፊልሞች ያንደረደረኝ የጥቁሩ የአፍሪካን አሜሪካኑ ሙቭመንት ነው። ምክንያቱም
ደ እሱ ከነሱ የኮሩባትን እቺ ነገር ምንድናት ብለ ማጥናት ተጋባለ እና ኢትዮጵያ ከልጆቹ አይበልጥ ውጭ በስሟ ብቻ ያላለም እንደ እሳት ውስጣቸው ፍም ሆኖ ሚኖር ህዝቦች አሉ። ለዚህ ነው አሁን ዘ አድዋ ጊዜ እነሱ ነው ሞር ምለ ያድዋውን ኢምፕሊኬሽን የገባቸው እኛ ነጭ ምለን ጣሊያንን አሸነፍን ነው እነሱ ደግሞ የነጭን ዓለም አሸነፉ ነው የሚሉ አንድ ጣሊያን ስትወጋ እንደውም ሁሉቹ ነጮች በሙሉ ነው የተቆረቆሩ ጣሊያን ሲጠቃ በጥቁር ህዝብ እና ውጫለው አፍሪካዊ የአፍሪካ ከአፍሪካ ተገንጥሎ ተሽጦ የወጣው ህዝብ ኢትዮጵያ የመጀመሪያው መግቢያው ናት ለአፍሪካ ኢትዮጵያ ብሎ አንደኛ ሌላው ደግሞ ቀልድ አይደለም ራስዋ ኢትዮጵያ ቀልድ አታውቅም ምል ተወራ መኖር ማትችል ሀገር ጥሩ ምሳሌ ናት እንኳን ለኢትዮጵያ አሁን ለምሳሌ ለአድዋ ፊልም ሲሰራ የኢራን ሴቶችና ሴቶች ስፖርት ሂደው ወይም ኮንሰርት ሂደው ሲያለባቸው ንፋስ የሚያርገበግቡበት እንትን ሰፌድ አጼ ምኒልክና እቴጌ ጣይቱ ያሉበት ነው ኢራን ነው እንግዲህ ምል እንዴት ብትል ያኔ ይሄ የኢምፔሪያሊዝም በአለም ሰውን በሚጨቆልበት ጊዜ አንድ ትንሽ ምላካ አንድ ታጎር ብድግ ብላ ነጭ ስትቀወር ትልቅ ክብር ነው ያገኘች ኢትዮጵያ። እኛ ግን ምል እርስ በርሳችን ስለምንጣላ ደሞ ቂማችን ያልተዋጣ ነው ብዙ ነገር ስላለ ደግ ደጉን አይተን አለ አይደለም ችግር ችግራችን መፍቻም ሊሆነን የሚችለው ደህና ደህና ታሪክ አለው። አንዱ ታሪክ አለሳ ያጼ ምኒልክ ታሪክ ባንድ ጎኑ ችግር ያለው ወደ ኦሮሞ ጥያቄ ስትጋባ በሌላው በፓን አፍሪካኒዝም ደግሞ ለም ያለ ለልም ያሰኝ ፊት አለው። ይሄን መቀበል ያቀተው ሎካል ያለው ሰው እኔ ሰርተንሊ አጼ ኃይለ ስላሴ ዘ ሴም ቲንግ የሳቸው ፓን አፍሪካኒስትነት አልገባኝም እዛ ኢትዮጵያ ባለው ሁኔታ መነጸሬ በዛው ነበር። አንዳንድ ጊዜ ግን በአለም ላይ ያለ ደግሞ ሌላ አይነት ትግል አለ። ያን መደመር ካልቻልክ ተበጥብጠህ ትኖራለህ። ምክንያቱም እዚህ ያለው አፍሪካን አሜሪካኑ እንደ ጉድ ነው የሚያይህ። በአገርህ ላይ ማስረዳትም አትችልም ጥላቻ ብቻ ካለህ ማለት ነው። ስለዚህ ኢትዮጵያዊነት ወይም ለኔ ለሌላው ላይ ልጭ ነው የማልፈልገው ኢትዮጵያዊነት እምል በደንብ ገብቶኝ እንድኮራበት ያደረገኝ የአፍሪካ ህዝቦች የጻፉት ግጥም የጻፉት ታሪክ ለኢትዮጵያ። አዎ ስለ ኢትዮጵያ ይሄ ኢትዮጵያን እዛች ከዛች ቦታ መምጣቴ መጀመሪያ አደናገጥ ነበር። በተለይ የጋርቪስት የሆኑ ሰዎች ነበሩ ያኔ አንተ ደሞ ከኢትዮጵያ እዚህ ተመጣለህ ነጭ ሀገር ብለው በጣም ይለክፈዋል እና ያኔ ትደናገጥና ተደናብረህ ማትለው ጉድ የለም። ግን እሱ ሁሉ አልፌ ገብቶኝ ነገሩ ለራሴ ሁለቱን አጣምሬ መያዝ እንደምችል ያደረገኝ ይሄ ጉዞ ነው። ከዛ በኋላ እንግዲህ ተምረ ወጣ ስራዎችን ብዙ መስራት ጀመርክ። ከዛ ወደ ትዳር አለ ተመጣ ማለት ነው። እዚህ ስለሷቸው እዚህ ከዛ ስለ ልጆች ምን ይላል ተገኝ ምን ትዳርማ አምለ በእንትን በፕላን አይደል እንግዲህ የኛ የኔ ትዳር ደግሞ ዝም ያላለም ስሜት ነቃነቃ ብሎ ካጠገብ ካለው ጋር በመትያያዝበት ደብተራማ አያሳምርልህም። ራስ የምትገባበት ሁኔታዎች አሉ በአለም ላይ። ስለዚህ ባለቤቴን ያገኘኋት በዚሁ አይነት የመንፈስ ጉዞ በመጓዝበት ጊዜ እንዲሁ የሁለታችን ታሪክ አብሮ ተገናኘ እና ከባለቤቴ ጋር እሷም በአፍሪካ የምትኮራ ስራ ይብላ ዩኒቨርሲቲ ውስጥ አማርኛ ክላስ ምትወስድ ምታጠና አዎ አማርኛ ምታጠና ልጆቿን ሁሉ እንዳያፍሩበት የኢትዮጵያን ቋንቋ ምክንያቱም እኔ ማናገራቸው ጊዜ በአማርኛ ስለሆነ እንዳያፍሩበት ራሷም የምታከብረው ቋንቋ አርገው ስላዩ ልጆቿም በደም ለኢትዮጵያ ያላቸው ክብር ዝም ብሎ እንጀራ ወጥ በመብላት ብቻ ሳይሆን
ኢትዮጵያን በደንብ የሚያዩበት መነጽር ሊያገኙ የቻሉት በትዳራችን የተነሳ ነው። 6 ልጆች አሳድጋለሁ። እንግዲህ አሳድጋለሁ ስትል አስተዳደጉ ላይ እንምጣ። አስተዳደጉ ላይ ጋሻይሪ ልክ በኢትዮጵያ ስታይል ነው ያሳደገው። ያው ያሳደጋቸው ልጆችን የሚባል ነገር ሰምቻለሁ። እየቀጣ በስነ ስርዓት አይ እዚህ እዚህ ደሞ እንደዛ ችግሩም መሰላት ታይቀ በኢትዮጵያ ስታይል ስትል ወደ ፋሽዝም ይሄዳል። የኢትዮጵያ ሳይሆን አለ አይደለም የራሴ የሆነ እነሱ ያሉበትን የማይረሳ በጉልበት ኢትዮጵያ ይሁን አይደለም። ነገር ግን እኔ የኔ ከትምርት በላይ አብልጬ ማያቸው ነገሮች በልጆች ውስጥ እንዲሰርጽ አድርጌያለሁ። አንደኛው ነጻነታቸው የሌላን ሰው ነጻነት በመግፈፍ እንዳልሆነ እና ያንን ነገር ባልበላሹ ቁጥር ይገሰጻሉ። ምን ማለት ነው? እንደልባቸው መሆን ነጻነታቸውን እነሱ ብቻ አይደሉም በዚህ ዓለም ላይ ያሉ። ለምሳሌ አንድ ቦታ ገብተው እንዲጮሁ አልፈልግም ለሌላ ሰው ማሰብ አለባችሁ ሚለውን ትምርት ነው ማስተምራቸው። እኔ ትምርታቸው አንደኛው ጥሙ ምናምን ይያልኩ አልደበደብም። በትምርት እኔ ራሴ በጣም ደደብ ስለነበርኩ በልጆቼ ላይ በትምርት አይደለም መዝናቸው ለመሆን በሚፈልጉበት ሁኔታ ላይ ዝም ይውሃ ጠብጠብ ይያረኩ እየኮተኮትኩ እንዲያድጉ ማድረግ የራሳቸው የሚመኙትን ምርጫ አይቼ ምለህ እኔን ኢትዮጵያ መውጣቴን መምጣት ከኢትዮጵያ መምጣቴንና ከዛ ተገንጥየ መምጣቴን ሁሉ ግዜ እንዳይረሱ የራሳቸው አሜሪካ መወለድ አይካድም እና አባታችን ከኢትዮጵያ መጣ እናታችን ከዚህናት በሚል አላለም ባልተጋጨ እንትን አስተዳደግ ነው። እኔ በጉልበት ኢትዮጵያ ይላረገ ልጆችን አልተነሳውም። ከተወለዱ ጀምሮ ያማርኛ ምናገረው ለነሱ ምክንያቱም እንድና ያልክ እንደሆነ እኔ የውነት ስሜቴን ልገልጽበት ምችልበትን ቋንቋ እንዲያውቁ ፈልጋለሁ። ከልጅነታቸው ጀምሮ አሁን እንኳን እንደልብ ነው ምንነጋገረው ያቃሉ ሁሉ ነገር ልጆቹም በደንብ ወጥተዋል። ባለቤቴ ደግሞ በጣም ጥሩ እናት ናት። ስለዚህ እኔ አዲስ ነገር ምላል አልፈጠርኩም። እንዲያውም ባይ ዘ ዌይ ኢትዮጵያዊነት ዝም ብሎ እንደ ፓንኬክ ወይም እንደ ቂጣ ወይም እንደ አስፕሪን የሚሰጥ አይደለም። እኔ እንዲያውም ፓን አፍሪካንስ ናቸው ልጆቼ። ምን ማለቴ ነው? እዚህ ሀገር ተወልደው ለአፍሪካ ተቆርቋሪዎች ይሆናሉ። አፍሪካዊነታቸውን ያውቃሉ። እናታቸውም ብትሆን ከአፍሪካ መምጣቷን ነው ፊልማ ውስጥ ሁሉ መታንጸባርቀው። ስለዚህ ያ ለነሱ አዲስ ነገር አይደለም። ልጆች አስተሳሰባቸው መጻፍ ያነባሉ፣ ሲኒማ ባህል ያሉ፣ ካስተማሮቻቸው ጋር እኩል የሚነጋገሩ ልጆች ናቸው። ከኔም ጋር እኩል የሚነጋገሩ ናቸው። አላ አይደለም? እና አሁን ለምሳሌ እኔ አባቴ ዝምተኛ ነው። እንደ አባቴ ነኝ እኔ ግን ለልጆች የስል እንደምንም ቢያፈን ከፍቼ አነጋግራቸዋለሁ። ይሄ ለምሳሌ ከአባቴ ልዩነቱ ይሄ ነው። ልጆችን ማናገር ከአባቴ መለየት ፈልጋለሁ። በዛ እንደ አባቴ ደስ ይለኛል። አባቴ ኃይለኛ ነው፣ አገሩም የሚወድ ነው። ልጆቹ ጋር ግን አፉን ከፍቶ መነጋገር አይችልም። ከሱ መለየት ግን ፈለኩኝ በዛ። በሌላው እሱ ከኔ ይበልጥ የሚሰራ ኃይለኛ ሰው እንደሱም ሰራው ልላልችልም። እና መልህ ምንድነው? ልጆቹ አያንዳንድ ጊዜ ኢትዮጵያኖች ምን በስደት መተን ሰውነታችን እዚህ ሆዳችን እዚህ እና ኢትዮጵያዊ ነህ ይላል ልጆቻችን ወደ እብደት ደረጃ ሁሉ ምን ወስድ ብዙ ነን እና መጥፎ ነው። መቀበል ያለብህ ለቀ ሀገር መጣል ያችን ተቀበላት። ለኢትዮጵያ ቀላል አስፕሪን አይደለችም ዋጣት። ግን ለቀ ኢትዮጵያን መጣል ተቀበል። ከዛ እዚ ሲያድጉ ግን አንተ ኢትዮጵያዊነትን ሁሉ ግዜ አታስረክብም። ሲያድጉ እዚ
አንተ ራስህ እኔ ኢትዮጵያዊ ነኝ ትላለህ። ለምሳሌ አሜሪካዊነት ደስ ማይልን ነገር ለልጆች ብለህ ማረግ የለብህም። እኔ አሁን በዚህ ልጠላ እችላለሁ፣ ግን የአሜሪካን ካልቸር ልጆች ጋር አብሬ አላከብርም። ቢያከብሩዋ ልታዘባቸው የነሱ ወርልድ አዎ የነሱ ነው። እንዳውም እነሱ የኔንም ያከብራሉ እንኳን የራሳቸው። እኔ ለሁሉም ዞሮብኛል፣ አሁን የኔም ዞሮብኛል የነሱም ዞሮብኛል፣ ልቀበለው አልችልም። ለዚህ በስራ ነው ጊዜ የማሳልፈው እንጂ አመት ባላላቅም በበኩሌ አይገባኝም። የኢትዮጵያ ውል ሰርግ አይገባኝም። እኔ በሰርግ ማላገባውም ሰርግ አይገባኝም። ደግሞ በሰርግ ተጋቡ ብዬ ደግሞ ሰው አልሳደብም፣ ግን አይገባኝም። እኔ የራስ ነው። አዎ ሲጠሩኝም አልሄድም ቢቀየሙኝም አለ አይደለም። ምክንያቱም አንዴ ከሀገሬ ተመንቅለ ወጥተህ እንደ ሀገሬ ይሁን ልያልክ መሳደብ ያየሁን። ለምሳሌ ብዙ ኢትዮጵያውያን ለቅሶ ይሄዱና ተሳድበው ይመጣሉ። እንዳይ አያችሁ እጭው እዚህ አሜሪካ ኢኮኖሚ መስሉ ደግሞ ሚስከርቷን አርጋ እንዲህ ያለች አባቷን አየ ዳዲ ዳዲ ትላለች ይሏል። ብዙ ጆክ አለ ስለ ሁሉ ነገር። አለመሄድ ይሻላል ይላላለም። ከሚያናድህ ከሆነ አለመሄድ የሰው መብት ደግሞ አለመልካ ህዝብ ለመተው ወይም ግጥም መጻፍ ከቆረቆረ ባህል ግጥም ጽፈህ በኢትዮቲዩብ አንበው እንጂ እኔ አልሄድም፣ ሰርግ አልሄድም፣ ምንም አልሄድም። ምክንያቱም መሳደብ አልፈልግም። አቀቀሩን ሳወጣለት አልውልም። ለጸሎት ሄጄ ወይም እንኳን ደስ አላችሁ ልል ሄጄ አቀቀራቸው ወደ ሌላ ወንዝ ይዞኝ እንዲሄድ አልፈልግም። እንደሚመስለኝ አሁን ጋሻ ኃይሌ ትንሽ እዚህ ውጭ ሀገር የሄደው ህብረተሰብ ትንሽ የመዋዠቅ ባህሪ ያለው ምትል ይመስለኛል። ግን ከቅድሙ አነጋገር ባጭሩ እንድትመልስልኝ፣ ለምሳሌ አንድ ሰው አሜሪካ ምንድን ነው ብለህ ብትጠይቀው ጀስ ላንድ ኦፍ ኦፖርቹኒቲ ላ ዲሞክራሲ ፍሪደም ኦፍ ስፒች። ግን ኢትዮጵያ ለአንተ ምንድን ነው? ምን ማለት ነው? የተወለድኩበት ትብቴ የተቀበረበት ሀገር እና የልጅነቴ ለዛ ያለበት ሀገር እስካሁን እዛ ነው ያለ። እዚህ የለም። እዛው ትቼው ነው የመጣሁት። አንገረብ ነው ትቼው የመጣሁ። ቀሃ ነው ትቼው የመጣሁ። ትግሬ መጮሃ ነው ጥዬው የመጣሁ። ጎንደር እንግዲህ ትግሬ ሆኖ እንዳይሰደብ ሰው ትግሬ መጮሃ የሚባለው ተራራ ላይ ብዙ በለስ በላ ነበር አለ አይደለም። እንኮይ ምበላበት ዶቅማ የበላሁበት ለኔ ኢትዮጵያ ያ የልጅነት ደስታዬን ያሳለፍኩበት ነው። ከገረዘዝክ በኋላ አገር የሚያስፈልግም አይመስለኝም በበኩሌ። ምክንያቱም የልጅነት ነው the best time in life። እኔ አሁን ቀጋ በልቼ ምጫ ምጮ በልቼ ያደግኩ ልጅ ነኝ። እሺ አሁን እሺ አንተ አታውቅም፣ ጠፍቶም ይሆናል። እሺ አታውቅም፣ ጠፍቶም ይሆናል። እንኳን አታውቅም፣ ጠፍቶም ይሆናል። እኛ ግን ስናደግ ይሄ ሁሉ በየጊዜው ብቅ ይላል። ቅዳሜና እሁድ ልጅ ቤታችን ማንበላም ዱር የዱር ፍሬ ስንበላ ነው የምናደግ። እና መለ ዋና ዝም ለዘለ ፊልም ሁሉ ያየሆን ዋና ውስጥ ተደረጎዛል። ሪቨር ውስጥ ርቀት የሌለው ይደራስን ደንጋይ መታል ትስቃለ። እና የልጅነት ጊዜን ነው ኢትዮጵያ አርግ የማየው። ብዙ ሰው የሚጨንቀው እዚህ ላይ ነው። አሁን ለምሳሌ ኢትዮጵያዊነት ዘልዬ ጅማ አገሬ ነው ማለት አይደለም። እና ጅማ ለሁለት አመት አድጌ ምልቆ ይቻለው፣ ግን ጓደኞች የጅማ ጓደኞች ፕሬሸስ የሆኑ አሉኝ። ግን ጅማ አልተወለድኩም፣ እትብቴ ያለው ጎንደር ነው። እና ጅማ ለምሳሌ አሁን ጅማ ያደጉ ልጆች ስለ ጅማ ያላቸው አንዳንዴ ሲስቁ ሁሉ አልስቅም ነበር። እኔ የጎንደር ልጅ ጅማ መጥቶ ሲሳስቀኝ ነው የምስቀው። ምክንያቱም አለው ሎካል የሆኑ ነገሮች አሉ። የጅማ ልጆች ሲስቁ አሁን ጎንደር ወስደ ልታስቃቸው አልችልም። ሞክሬዋለሁ። የአስመራ ልጅ አሁን ጎንደር መጥቶ መሳቅ፣ አስመራ ሲሄድ ደግሞ ሲንጫጫ ነው የሚውለው። እና የተወለድክበትን ማክበር ጥሩ ነው፣ የሌላም ሳትንቅ የሌላ ሳትሰድብ። እና ለእኔ ኢትዮጵያ ማለት የተወለድኩበት እትብቴ የተቀበረችበት ከዚህ ዓለም የማይገኝ በእኔ በበኩሌ ደስታ ያየሁበት አላለም። ግን ደስታ ደግሞ ሬሌቲቭ ነው። አንተ ደግሞ የተወለድክበት ሰፈር፣ አሜሪካዊ ደግሞ የተወለደበት ሰፈር ደስታ ነው። ስለዚህ እኔ አያሻማኝም። ኢትዮጵያዊ ምለ ለኔ ማፕ አይደለም ነው፣ ሌላ ሰው መገፈትርበት ቋንቋ አይደለም። ለኔ እትብቴ ተቀብሯል አንዴ እዛ ቦታ
ኮከቦች ሁሉ የሚያውቁኝ እዛ ነው። እዚህ ስመጣ ማጣፋቸዋለሁ። አይነታዬ ሁሉ የወጣው እዛ ነው። እና ለኔ ክሊር ነው። ብዙ ሰው ኢንተርፕሬት ሊያረጋኝ አይችልም። ለኔ ግን የሌላ ሰው መስደብ አይደለም። ይሄን ነግራለሁ። አዎ እኔ አሁን ለምሳሌ የተለወጠ መንግስት ቢለወጥ ፓስፖርቴና በፍጹም አልተዋትም በሞት። እኔ ስመጣ ፓስፖርቴ ብቻ ናት አብራኝ የመጣችው። አሁን አንተ ስንት አብሮ ጓደኞች ጋርልፍሬንዶች ሁሉ አብራችሁ ነው የምትመጡ አይሮፕላን ላይ? እኛ እኔ ስንመጣ አንዲት ዘመድ ነበረን ፓስፖርታችን ናት። ለኔ ፓስፖርት ሚኒንግፉል ነው ለኔ። ለሌላው ደግሞ ላይሆን ይችላል። እንደውም አንዳንዴ ዚህ ፓስፖርቴ ላይ ቆሜ ብሞትም እጭ አገሬ እሷ ናት ለኔ። ስለዚህ ስለ ግሎባላይዜሽን ምን ትላለህ? ምን እላለሁ? የሚለወጥ ነገር ምን ምንም እንትን የለውም። ምን መሰለ ግሎባል የምን ኖር አሁን በአሜሪካን ኤምፓየር ነው። ግን አሁን አይደለም የጀመረው። አጼ ኃይለ ሥላሴ ሲመለሱ ከእንግሊዝ ሀገር የሁለተኛው ዓለም ጦርነት አሸንፈው ዓለምን የተረከቡት አዲሱ የሮማን ኤምፓየሮች አሜሪካኖች ናቸው። ለዚህ ነው ትብርት ቤታችን ሁሉ አሁን ለምሳሌ የኢትዮጵያ ትብርት ቤት መጀመሪያ ኢትዮጵያዊነት የሚል ትብርት ቤት ይኖረዋል እንበለጊዜው ያሻማል እሱ ራሱ የብዙውናን ብሔር የሚደበልቅ አይደለም። ግን ከዛ አልፈ ተርፈ ደግሞ ምን አለ ያልክ እንደሆነ እንግሊዞች ዲዛይን አርገውት ነበር ትምህርት ቤቱን። ኤጁኬሽናል ሲስተሙን እንግሊዞች ከእንግሊዝ የተማሩ ኢትዮጵያኖች ኢጂፕሽያኖች ተሰብስበው አንድ ላይ ቃኝተውት እንዲሄድ ፒስ ኮሮች የአሜሪካን ኤምፓየር መጣና ወደዚያ ዞሮ ደግሞ ሲሄድ ያው እንግዲህ በጣም የምልህ እንትን ያለ የተደባለቀበት ትውልድ ተወለደ። ድብልቅልቅ በኔ ጊዜ የነበረው ኢትዮጵያዊ ትውልድ የውነት ከተናገረ ድብልቅልቅልቅ ጊዜ ነው እኛ የመጣ ነው። ምሌ ይሄ እንግዲህ የአሜሪካኑ ኤምፓየር የነውጥ ወቅት ነው። አዎ ያ እንግዲህ ሁሉ ነገር እንግሊዞች ራሳቸው ኢትዮጵያን ሊወስዷት ነበር። አሜሪካኖች ናቸው ተው አሁን እንግዲህ ወደኛ ገብታለች አሏት ያሏቸው። ስለዚህ ምሌ አሁን ደግሞ ቻይና የሚቀጥለው ዓለም ደግሞ እኛ ዝም ብለን እንደገና በቻይኒዞች ደግሞ እንደገና ውልቅልቅ እስክንል እንበላ ይሆናል አይታወቅም። ስለዚህ ችግሩ ምንድነው? የኛ ኢሊቶች ምሁራን ምንባለው ሁልጊዜ ትምህርታችን ሁሉ ፓራሲቲካል ነው፣ ዝም ብሎ ጥገኛ ነው። ለራሱ ነድፎ የሚሄድ ኢሊት አልተፈጠረም። አፍሪካ በጠቅላላ የመጣ ሁሉ አላለ ኤምፓየር ኮአፕት ያረገን ዝም የራሳችን ነድፈ ነው ምን ይል። ለዚህ ነው ፓን አፍሪካኒዝም ብዙ ጊዜ ምንድነው ለአፍሪካ ሴንተርድ የሆነ አላደለም ቪዥን ይምጣ እና ወደዛ እንሄድ የሚል ነው የፓን አፍሪካን ቪዥን። እንግዲህ ግን አንዳንድ ጊዜ ኢትዮጵያ መከራዋን መታየው ኢሊቱ በዚህ ነው መወስድሽ እየገረፍ ይላል። ያ ኢሊት ይዟት ይወስድና እሱ ደግሞ ሲገለበጥ እንደገና ወደዚህ ይዤሽ ነው የሚሄድ ይላትና እየተገረፈች እንድትወጣለች ኢትዮጵያ። እና ችግሩ ምንድነው? ኢንዲፔንደንት የሆነ ሰልፍ ሴንተርድ የሆነ ከኢትዮጵያዊነት ተነስቶ ለኔ ኢትዮጵያዊነት እንግዲህ ምንድነው ሁሉን የሚያቀፍ you know ፓን ኢትዮጵያን የሆነ ፓን አፍሪካን ኦብጀክቲቭ ያለው ለውጥ ለኢትዮጵያ ሳይሆን ለአፍሪካ በጠቅላላ ይጠቅማል። እንግዲህ ተመልካቾቻችን ቆይታችን እያደረግን ያለነው ከፕሮፌሰር ኃይሌ ገሪማ ጋር ነው። አጭር ቪዲዮ እናሳያችሁና እንግዲህ ውይይታችንን እንቀጥላለን። This is Ayn Alam at 13. She is the principal character of my new film, Yetut Lij.
የቁትልጅ in English badly translated means child of the breast. So it's about a young woman that the family gives away to a well-to-do family in order to transform her peasant circumstances through education, etc. But contrary to what they had promised, they just turned her into a domestic servant. Not only she's a domestic servant, but she's brutally exploited. For people who don't know film, of course, you know, 1 million is too much. But initially I had the money from ACP, European Union money. But because of certain circumstantial events beyond my control, the money was taken back. Now the script is finished. Pre-production work has been done. My location is secured. There are young people I will bring to the location to learn. It's not just getting the camera and shooting, but also shooting the aura of a people. I'm interested in the soul of Ethiopians, amplifying and their energy transmitting into people who have come to sit down to look at their story. It's a film that most other countries would spend 40 million, 30 million, 20 million, at least 16 million. Sankofa, for example, it couldn't have been done if it was not my background of low budget cinema that I learned around my friends when I was a student at UCLA. This is good. Sie können auch laufen ein bisschen, wenn wir shooting. Oh, you go like that when he turns? So. Good, good. Okay. In another context, Teza was expensive film, but I did it, you know, 1.5 million, and it's been a surprise of many people who know about filmmaking. One of the things we crafted and we're proud of is how we can do with less money a film that could go into international festival and come out with prizes left and right. Now I want to tell a story about underclass people. Are they entitled to have an ordinary life? And what are the forces that determine the destiny of their love? You know, this girl for me lives with me all my life. She has a piece of me. Before I left for America, I see her, I shot her in this image. She haunts me. This is Ayn Alam for me. She looks at me. Yeah, you went to America. Oh, yeah, you live in America. You talk a lot of stuff. I remain where I am, where you left me. That's the schizophrenic life I have in America. My body here, my mind there. Flashing to these images of these people whose eyes looked at me honestly. And I'm trying to work out a few films before I die to say, I remember these things. እንግዲህ ተመልካቾቻችን አሁን ያያችሁት ቪዲዮ ኃይሌ ከሰሞኑ የጡት ልጅ የተሰኘውን ፊልም ሊሰራ በዝግጅት ላይ ነው ያለው እና ሁለተኛውም ደግሞ ምራፋችን በአጠቃላይ ማለት ይችላል ውይታችን እሱ ላይ ነው ጋሽ ኃይሌ እንግዲህ ተመልሰናል የጡት ልጅ ብለህ በአዲስ ፊልም መጣሃል አዎ እስቲ ትንሽ አብራራልን እስቲ የጡት ልጅ ማለት ምን ማለት መሰለህ ለጊዜው እንግዲህ ያላቸው የለላቸውን ሰዎች ልጆች በጡት ልጅነት ይወስዳሉ አጥብተው ይወስዳሉ ይሄ እንግዲህ ቃል ኪዳን ማለት ነው ቀን
ቀናችሁ ይወጣል ያልፍላችኋል እናስተምራታለን እናስተምራዋለን ከዛሬ ጀምሮ እንደ ልጃችን ነው የምናየው ብሎ ቃል ኪዳን የሚገቡ ባለሀብት ሰዎች ካልቸር ነገር ነው ካልቸር ብቻ ተረት ነው እንጂ ተረት ተረት ላምበበረት ብለን ነው እንጂ ምን ጀምረው ሲጀምርማ እንግዲያት ወጣት ልጆች ናቸው ሴቶች ልጆች ናቸው ጨረቃ ድንቡልቃ ያሉ ነው የሚጀምሩ ፊልሙ ሲጀመር ጨረቃ ድንቡልቃ እየተባለ ነው የሚጀመረው እንግዲህ የህፃንነት ኢኖሰንስ ነው ይሄ ከዛ እንግዲህ እናትየዋ ገበሬ ናቸው ባላቸው በጣሊያን ጦርነት ጊዜ ሞተው አልመጡም ያልተቀበረ አባት ብዙ ነው ኢትዮጵያ ታቃለ ጦርነት ይሬ ቀልጠው የቀሩ ናቸው እና ሌላ ወንድ ልጅ አላቸው አንዲት ላም ብቻ ነው ያለቻቸው ጥጃት ያቺ ዛች ላም ጥጃ ደግሞ ወዲያው ተወልዳ ሞታለች እና ብዙ ነገር አለው እዚህ መሃል ላይ ላሚቷን እንኳን ወተት እንድትሰጥ ለማድረግ ራሱን የቻለ ጥበብ አለ እዚህ ላይ ነው ልጃቸውን አይን ዓለም የምትባል ስሟ ደስ የሚል አይን ዓለም ራስስቲስበው አይን ዓለም የምትባል ልጅ በዚህ በጡት ልጅነት ቃል ኪዳን ከአንድ የታወቁ ዳኛ ቤት ትሄዳለች ስኮላርሺፕ ማለት ነው እንግዲህ ቃል ኪዳን ተደና ከዛ ግን እነሱ እንደ ማሉትና እንደ ተገዘቱት አስተምሯትም እንግዲያው ከዚህ ለማምለጥ ትልቅ ትግል ማድረግ ነው አንዱ ገጽ እና ፍቅር ደስ ለሚላቸው ፍቅርም ነገር አለበት እንደዚሁ እንደሷ እንዲሁ በፖሊስነት የቀረ ተራ ወታደር የሆነ አጥር ግቢ ያያ ጥምቀት ቀን ተገናኝቷት በስክታ ስክታሲ ወርዱ ተፋቅረዋል ፍቅር ይዞታል እሷም ነካርጓታል ነገሩ ፍቅር ሚሉት ነገር እኔ አላቀውም ዝም ብዬ ነው ፊልም መሰራበት እና ከዛ በቃ ልጅቷ እንግዲህ አላስተምራት ልጃቸውን እያስተማሩ እሷን ገረድ በጎንደር አነጋገር በአዲስ አበባ ደግሞ ትንሽ ክሊን ሊሆነ ጠረግ ጠረግ የተደረገ ከነንፍጡ ያልሆነ አነጋገር የቤት ሰራተኛ በጎንደር ግን ገረድ ራሱ ጠንካራ ነው ገረድ እንዴ ሳስበው ገረድ ኃይለኛ ቋንቋ ነው አይደል እና በግርድና እድሜ ልኳን 20 እስኪ ደርሳት በ13 አመቷ ወስደው አንድ ፊደል ሳስተምሯት እና እንግዲህ you can imagine መጀመሪያ ጊዜ ሰውየው ስሟን ባጥሩ እጁን እያሾለከ አጥር ግቢ ውስጥ ነው የምትኖር እድሜ ለጣሊያን ወርሰዋል አንድ ደህና ጣውላ ቤት ሰውየው እጁን እየሾለከ እዛ ላይ ነው አሁን የሚያስተምራት ስሟን የመጀመሪያ ጊዜ መጽሐፍ አይን ዓለም ብሎ ሲሰጣት ያን ጽሑፍ ወስዳ ክታብ አረገችው እና እንደዚህ ነው ነገሩ አሁን ደግሞ እሷን ልጅ የማምለጥ ድል ስለለላት እና የመጣችበት ገጠር ለመመለስ ባለመኪና ፈልጎ እንድታመልጥ ያደርጋታል ብዙ ጊዜ ልታመልጥ ተይዛለች ልጅቷ አሁን እሱ ሲረዳት ደህና ያስመራ ሾፌር አግኝቶ ሲረዳት እስከ ዳባቱ ሰድልኝ እህቴን አትብሎ ይሰጠዋል ከዛ ትሄዳለች አሁን ወደዛ ወደ ራስ ዳሸን ነው የመጣችውና እንደዛ ተራራውን ሁሉ ስታየው ልመለስ አልመለስ ገንዘብ ሳሊስ ባዶጀን ሚሉት ይመጣል እዚ እንኳን እዛ አሜሪካ ሀገር መጥቶ ብዙ ቀልጦ ይቀራል ባዶጀን እንዴት ብዬ ሄድ ይያለ አንድ አለ ጀርመን ቀልጦ ይቀር ጓደኛለኝ ባዶጀን ይያለ እጁ ግን አይሞላም እና እሷም አሁን ችግር ይሆንባታል እና በቃ አልመለስም ብላ ጥላት ሄዳለች ብዙ ነገር አለ ወድቃውን አልነግርህም ከዛ አስመራ ስትደርስ አስመራ እንደደረሰች እሷን እንተዋትና ይሄ ተራው ፖሊስ እሷን ረዳህ ተብሎ ተደብድቦ ታስሮ ተረግጦ ከዛ እሷን ፍለጋ በዛው ትሬን ታኳትሮ ተጭኖ ወደ አስመራ ሄዶ ፍለጋ ገብቶ ያገኛታል ሲያገኛት እሷ ደግሞ እሱ ሲያገኛት በዛን ጊዜ እንደነበረው ነው እንግዲህ ያንድ የአሜሪካን ጂአይ
አስመራ የተመደበ የአሜሪካ ጂአይ ቅምጥ ሆነ ያገኛታል። እንግዲህ መጀመሪያ ከአገር ቤት ከተፈለፈለ የሀብታም ሰው አውድማ ለማስመለጥ ቻለ እንግዲህ ከጊዜ ብዛት። አሁን ደግሞ ከአሜሪካ እንዴት ነው ወደሱ ልቧንም ያዞረው? ልቧ እንኳን ሳይሆን ልቧ ደግሞ ወደሱ ሆኖ አሜሪካ ደግሞ ዶላር ነው እና የአሜሪካኑ ሀብትና አሁን ከአሜሪካኑ እንዴት አድርጎ ነው ከዛ ጉኛም ያወጣት ነው ቲያትሩ ፊልም? አዎ እና እዚህ በኋላ እንግዲህ ቆጥረህ ድረስበት ምን ደርስበት ነው በቅርብ ጊዜ ተጨርሷል ብለን እንጠብቃለን። አዎ ገንዘብ አለህ እንደው እንደሱ መናገር ገንዘብ ሲኖርህ ነው። አዎ ፋይናንስ ካረከው ጥሩ ነው። ወደሱ ሄዳለሁ። እንግዲህ ተመልካቾቻችን አንድም እንግዲህ የጡት ልጅ የጋሻይሌ የኔክስት ፊልም ማለት ነው ለሁሉም ለዓለም ህዝብ ማለት ይችላል እንድታዋጡ ወይም ደግሞ የዚህ ፊልም አካል እንድትሆኑ እድሉ ተመቻችቷል። በአሁን ከስር በመንጽፈው አድራሻ እየገባችሁ አሁን አንድ ታስክ ፎርም የተቋቋመ አለ በወጣቶች የሚመራ ገብታችሁ አሁን ከስር ባለው ታይትል መሰረት ያላችሁን ገንዘብ ፈንድሬዚንግ እንዲደረግ ወይም እንድታዋጡ እዚህ ሊንክ ላይ ገብታችሁ የቻላችሁትን እንድታደርጉ እንግዲህ እንጠይቃለን። ጋሻይሌ እንግዲህ ብዙ ጊዜ 11 ፊልም አካባቢ ሰርተሃል መስለኛል። አዎ ብዙ ጊዜ ስትሰራ የተለያዩ የዩሮፕ ካምፓኒዎች ወይም ደግሞ ሌላ የአሜሪካን ምናምን ካምፓኒዎች ናቸው ይሄንን ነገር ፕሮዲስ የሚያደርጉትና ይሄ ወደዚህ ይሄንን ለህዝብ የከፈትክበት ወይም ለህዝብ የሰጠው ለምንድን ነው? ምለ አሜሪካ ካምፓኒ የለም ለአፍሪካ ኢንትረስት ያለው at this point። ስለዚህ እኔ የምሰራቸው ፊልሞች ከአፍሪካ ሀገሮች ጋር ለምሳሌ ሳንኮፋ ሁለት አፍሪካ ሀገሮች ቡርኪና ፋሶ ጋና ጀርመን ግሬት ብሪተን ቻናል 4 ኮፕሮዳክሽን ውጭ እየወጣሁ ነው መፈልጉል ግዜ ጤዛም እንደዚሁ ነው የተሰራው በጀርመን ፈረንሳይ WDR አርቴ የሚባል ካምፓኒ ፓንዶራ የሚባል ካምፓኒ ብዙ ጊዜ የሚፈጅብኝም እነዚህን አይነት የኮፕሮዳክሽን ፓርትነሮች ማዋሰብ ስላለብኝ ነው እንጂ አሜሪካ ስለ አፍሪካ ኢንትረስት የለውም ስለ ኢትዮጵያ በተለይ። ስለዚህ ኢትዮጵያኖች ራሳችን ምል ካምፓኒ ካልፈጠርንና ፕሮዲዩስ የሚያደርግ ካምፓኒ ስካልፈጠርን ድረስ በአሜሪካ ምል ብዙ ወጣቶች ባልሆነ ኢንፎርሜሽን እንዲዋጅ ቃል ፈልግም ለዚህ ነው ምል ግን አንድ ምል ከገዛ ሀገራችን አፍሪካ የአይነን ነገር እስኪሳካ አንዳንድ አትሊስት ዩሮፒያኖች በቴሌቪዥን ማየት ይፈልጋሉ የኛን ታሪክ እነሱን ማገናኘት ይቻላል። አሁን የሆነው ግን የጡት ልጅ ባለፈው ሰፕተምበር በፈረንጆች ካሌንደር ኢትዮጵያ ገብቼ ለመተኮስ ስራው ሁሉ ተዘጋጅቶ ነበር። ነገር ግን የዩሮፒያን ዩኒየን ACP ሚሉት አለ ለአፍሪካ ኤዥያ እና ለካሪቢያን የሚሰጥ ገንዘብ ነው ያንን መጀመሪያ የራሴ ካምፓኒ ኢትዮጵያ ቤስድ የሆነው ፋይናሊስት ሆኖ የመጨረሻውን ፈተና አለ የቢዝነስ ያቋቋም ኢትዮጵያ ባንክ ምናምኑ ጋር ተያይዞ ውድቀት ሆነ። በሚቀጥለው ጊዜ በጀርመን የእንትን የፕሮዲውሰር ጓደኛዬ ነው ጤዛማ አብሮኝ ሰርቷል በጣም የኔን ሙያም ያከብር የሚወድ ሰው ነው ከዛም አልፎ ተርፎ ሳንኮፋንም የረዳይ መጀመሪያ የገባ ኮፕሮዳክሽን ፓርትነር የሆነ ሰው ነው እና እሱ ታመመ ትልቅ ህመም ላይ ወደቀና ሐኪሞች ፊልም እንዳይሰራ ከለከሉት። ይሄን ጊዜ ብዙ ነገሮች ተወሳሰበ ነው ግን ዩሮፒያን ዩኒየን ለጡት ልጅ ብሎ ባንክ ከገባ በኋላ ተወሰዱት እና ያኔ እንግዲህ ሌላም ገንዘብ ያገኘሁትን በቴሌቪዥን አማካኝነት ያገኘሁትን በርከት ያለ ገንዘብ የሚያጠፋብኝ ሁኔታ ገባን። እዚ ላይ ነው ወጣቶች እስቲ ይሄን ሞክር ብለውኝ
ይውላውን እንዲጎጎ ያንን ዞራለን እንዲጎጎ በልየታው በልየታልኩ እዘለ አው በዛ አሁን እንግዲህ ምለ ሙከራ ነው ግን እኔ እውነት ልንገረ ይሄ መሞከር ያለበት ነው የሚያዋጣ ከሆነ በጣም እኔ ዝግጁ ነኝ ፊልሙ ስክሪፕቱ አልቋል ብዙ ጊዜ ሎኬሽኑም ሄጄ ሁሉን አይደንቲፋይ አድርጌ ሰርቼ ብዙ ገንዘብ አውጥቻለሁ ኦሬዲ $20,000 በላይ አውጥቻለሁ ባጀቱ ለማዘጋጀት $1.5 million ነው ግን በሚሊየንም ሊሰራ ይችላል ጤዛ $1,200,000 ነው የተሰራው በዛን ጊዜ ዩሮውን ስታየው እንግዲህ $1.5 million ማለት ነው አሁን ከውየውን ትንካልክ ይሄን ነው መሰራው አድዋ የአድዋ ልጆች ከ40 አመት በኋላ ሚለው ያድዋ ጋር ሚቀጥለው እኔ ያለሁት እዚህ ነው ያንን ሚለፉት ወጣቶች ናቸው ተሰብስበው ንርዳህ ሚለው ወጣቶች ነው እንዲጎጎምና ያሉ መከራማዩ እኔ በበኩል አንዳንድ ጊዜ አፒር አረጋለሁ አሁን አርብ ሎስ አንጀለስ ይሄዳለሁ እዛ የዚህን ፊልም ፕሮግረስ ዝም ብሎ ያልተጨረሰ በውጥን ላይ ያለውን ፊልም አሳይቼ ገንዘብ ሰው እንዳዋጣ ለማድረግ ወጣቶች ጋብዘውኛል ይሄዳለሁ እኔ ግን ያድዋውን ፊልም በፎል ላይ አት ሊስት አቀናበሩን ጨርሼ ራይቱን የኒውዝ ሪል ፉቶጅ ጣሊያኖች አነሱትን በነጻ አይገኝም መግዛት አለብኝ በጣሊያን ሙሶሊኒ ፋሽስት አርሚ ኢትዮጵያን ኢንቬድ ሲያደርግ ብዙ ካሜራ የተነሳው በጣሊያኖች ነው ያው በሚጠሉን ኢንቬድ በሚያደርጉን እና ራሳቸው ብቻ ነው ያነሱ አሁን ለኔ ችግሩ እሱ ነው ግን ከሃመት ጀምሬ ቀደም ብዬ ሃመት ጀምሬ በህይወት ያሉ አርበኞች እየዞርክ ቀዳ ነበር አነሳ ነበር ፊልም አሁን እነሱን ነው ማቀናብረው በዚህ ላይ ደግሞ ገንዘቡ ከተገኘ ራሻ ሁሉ ሄጄ ራሻኖች ያነሱት ፊልም አለ አሁን እዚህ እንኳን አንዱ ገዝቻለሁ ኢትዮጵያኖችን ሞር ዲግኒፋይድ አድርገው ያነሷቸው በጦርነቱ ጊዜ ራሻኖች ናቸው እና ከነሱ ሂጄ ተሸጠልኝ በላ አለባይ ነኝ እዛ ያላስገቡት እንግዲህ ፊልም ያን ሰዓት ፊልም ላይ ሁሉ ጊዜ የ40 ሰዓት ትርፍ አለ ማለት ነው ሁሉ ጊዜ ሬሾው እንደሱ ነው እና እሱን ፍለጋ ከተሳካልኝ ሄዳለሁ እና ያን ይሄን ኒውስ ሪል ፉቴጁን ከጨረስኩ ይሄ ፊልም ያልቃል ለኔ ይሄ ሪል ነው እንዲጎጎ ግን እንዳንተ ጫማ ማለት ነው ውድ ነው ከተገኘን ሰራለን ካልተገኘ ገደል ይግባ ነው ነገሩ ግን ጋሻይ ሊያውን እንዲጎጎ ደጋግመ ሰጥተን ይሄኛው ፕሮጀክት ከጀመራችሁ በኋላ ወጣቶቹ ባንድ የቴክኖሎጂ ድምጽ አሰቃይተው ካለ ይሄ ሃሽታግ ይያለ አው እኔ ዝም ይምለ አብሬ መሄደው ቶፖይንት ነው ግን አየ ምን ነገር አለ መሰለህ አሁን ለምሳሌ እኔ ማቃቸው ብዙ በኔ እድሜ ያሉት አሜሪካኖችም ከኢሜል በቀር አውቁም ችግሩ ይሄ ነው እኔ አሁን ለምሳሌ ገና ሲጀምር ነገሩ እኔና ጓደኞቼ እንደለለንበት ገብቶኛል አሁንም ግራ የተጋቡት እነሱ ናቸው ይሄ ፊልም አልቋል እንደ ይሉኛል የኔ ጀነሬሽኖች አረ ገና አልተነሳም እላቸዋለሁ አንዳንዶች ደግሞ አርስቱን አንድ ልጅ የኢትዮጵያዊ አርቲስት ነው የሳለው እና አረብኛ ነው ይሄ ምንድነው ይላሉ በአማርኛ ሰውየው ሲቀነጣ ለአርት ብሎ አወላግዶታል እንግዲህ ብዙ ኢትዮጵያኖች አርትና ህዝቡ አንድ ላይ የሚሄድበትን መጣጥ ነው ካላወቁ በተለይ ማርኬቲንግ ላይ አይሰራም አርት ላይ ሊሰራ ይችላል ስለዚህ አወላግዶ ግሩን የጡት ልጅን አወላግዶ ያነከሰ ደብተራስ መስሎ ስሎታል እና ብዙ ሰዎች ደግሞ ይሄ ምንድነው ያረብኛ ነው ምንድነው ይሉኛል እና ሳየው የኔ እድሜ ሰዎች በፍጹም አልገባቸው አሁን አንተ ይሄ ሃሽታግ ምናምን ስትል ሁሉ ላንተ ቋንቋ ነው ለኔ ግን ለጊዜው አሁንም የሚለፉልኝን ልጆች ደስ እንዲላቸው ረውራለሁ እንጂ አሁን እስካሁን ድረስ ሃሽታግ ምን እንደሆነ አላውቅም ግን እኮ አሁንም ሳይ ስልክ የለህም ጋሻይሌ ሴልፎን ማለት ነው ቴክኖሎጂ ላይ ማለት አሁን ቀደም እንዳልነው ነው ይሄ ግሎባላይዜሽኑ ሰውን አቀራርቦታልና ፌስቡክ የሚባል አካውንት አለ ወይ እንደ ትዊተር ምናምን የሚባሉ አሉ ለመጀመሪያ ጊዜ ግን በቀደም ትዊተር ላይ
የሆነ ነገር አርገህ አየሁኝ። አይ የምን ሆነ መሰለ በጽሐፍ ዝም እኔ ተለምኜ የገባሁበት ጉድ ነውና አሰራሩ ሁሉ ከኔ ጋር የሚሄድ ነው እንጂ ምንም ሳይገባኝ ነው ያለቀ ነገሩ። መልሱ የኔ ነው። ነገር ግን አይምሰልህ ለኔ አይሆንማ ምን መሰለህ አሁን ሴልፎን ያልከውን እኔ አለምሳሌ ቤቴ 6 ሴልፎን አለ 6 ልጆች አሉኝ ሚስቴ ጋር 7 ይሆናል ተሰብረው እንደ አረጀ ጣሊያን ጊዜ 34 ደግሞ 130 ሴልፎኖች በየቦታው ወድቀው አውትዴትድ ሆነው ወደቁ ሴልፎኖች አሉ ጭንት ቤት ላለ እዛ ላይ ያለ ምን አለ ሴልፎኑንና እነዚህ ልጆቼ አለ አይደለም ሮኬት ሰሩ ፒራሚድ ሰሩ ያክሱምን ኦብሊስክ ሰሩ በዚህ ቴክኖሎጂ ኃይል ምን ሰሩ ብል ደሞ ብዙ የሚደመር ነገር የለውም። አሁን ያንተ ጓደኞች በሙሉ ስትሰበሰቡ ሁላችሁ እንዲዛችሁ ነው የምታወሩ ያያችሁ ነው የምታወሩ እና ያለኔ ወሬ ባላወራ ይሻለኛል ምክንያት ሳወራ አይነን ያያየው እየሳቁ ከልብ እያኘኩ ወሬውን ካልደረ አይሆንም እና ደሞ የናንተ ጀነሬሽን ደሞ ይስቃል ግን ሳቁ አብራብት ነው እንደ ከኒና ነው ሳቅ አትሳቀቁም አልቀሳት አልቀስ ወዳው ነው ሁሉ ነገር ቴክስቲንግ ነው ዩ ቴክስት ቲር ዩ ቴክስት ላፍተር ዩ ቴክስት አይ ላቭ ዩ አይ ላቭ ብሎ ያልቃል ላቭ ዩም የለለበት አለ እና እዛ ላይ ግባ የሚለው ሐኪም በሆን ሴልፎን ገዛለሁ ሮኬት የሚተኩስ ኢትዮጵያዊ ቦን ሴልፎን ገዛለሁ ቡና ምሸት ነጋዴ ቦን ሴልፎን ገዛለሁ የከብት ርባታ ብገባ ሴልፎን ገዛለሁ ላሞች ሁሉ እኮ ሴልፎን ሊኖራቸው ነው ግን ደሞ አሁን እኮ ጋሻይ ላይ ኤሊት መታረክበት ስቱዲዮ ላይ ያለ ነውና ሳዩ ደሞ በአቪድ ነው አዎ በጣም በመኪና ነው እኮ እዚህ መደባታው ከቤቴ ደግባባና ይመስለኝም ሚሰራውን ፊልም ሰሪ ነኝ እዛ ብትሄድ አናሎግ አለ ከዛ ነው እዚህ መመጣው እዛ አናሎግ አለኝ የፊልም ኤዲቲንግ ማሽን የድሮ በሙሉ ያልተጣሉ የኔ ቃዎች ከአሜሪካ ብዙ ሰዎች እኔ ቤት ነው የሚገኙ ፊልም ያላቸው ሰዎች ለምነውኝ ይመጣው እኔ ጋር ነው የሚያዩ ግን ይሄንንም ደግሞ በተቻለ ይመጣል አላለም እስከምፈልገው ድረስ እንዲያደርሰኝ መንዳት መቻል አለብኝ ይሄማ ሞኝነት ነው ለምሳሌ ሐኪም ቦን ሴልፎን ይኖረኛል አንተ እንዳትሞት ልብ ድካም አለው ብሎ አንተ ሐኪም ቦን እና ሙዚቃ ስትሰማ ልትሞት ልብ ድካም ቢያጋጥመህ ተሎ እንድደርስልህ ሴልፎን ያስፈልገኛል እና የኔ እንትን አይደለም ለዚህ ነው እኮ ምልህ የኔ ህጎች ፋሽስቶች አይደሉም የሚሰሩት ላይ ምን ጀስቲፋይ ማረገው ላይ ጋባለሁ ዝም ብሎ ግን ኤክሰስ እና ያልሆነ አቃቀር ጊዜው ስላመጥ ጊዜ አመጣውና ግባበት ቢሉኝ አልገባም የተዋሃደ ነገር መሆን አለበት ከኔ ህይወት ጋራ አሁን ለምሳሌ እዚህ ምን ከዛኛው እዚኛው ስለው ነኝ እንዳማ እንዳንዴ ተማሪዎች ነው መጥተው ራስን ያስተማርከው by the way ሰማ ይሄን አዎ ለነገን እኔ ስለው ፓው ነኝ ቃስ ይያልኩ ነው መሰለ ተማሪዎች ፍሪዌይ እንዲስ ነው የሚጋቡ እዚህ ቁጭ ሲሉ ጋና እና ችግር ምናም ሲኖርበኝ ተማሪዎች እንጠራለሁ ያን ደሞ ግን እነሱ አውቁትም 34 ነው የመጣሁበት ያ ነው ደሞ ኤዲቲንግ ያስተማረኝ እኔ ይሄ አይደለም ይሄ እንዳውም ኤዲቲንግ ስለ ፊልም ኤዲቲንግ የሚያስፈልጉህን ነገሮች ያጠፋብሃል አበድ ይሻላል እንደውም ሌላው ኮምፒውተር ነው አበድ አትሊስት ሲሰሩት ይሄንን ፊልም ሰሪዎች ነው ከአናሎግ ወደ ዲጂታል ያዛወሩት እና ፊልም ላይ መጣቀው ይሄ ተራ ፊልም ላይ አናሎግ ላይ መጣቀውን ቋንቋና መስሪያ ቤት ይዟል ይሄ የክሪኤቲቭ ፕሮሰስ የሚባለውን ሁሉ ነገር ይዞታል ይሄኛው እና ከሌላው ሁሉ ይሄ ነው ሌላው ኮምፒውተር ሆኗል ሊትራሊ ኮምፒውተር እና ደሞ ያን ለምሳሌ ፊልም ኤዲቲንግ ሊትሬቸር ማለት ነው ኖቨል መጻፍ ማለት ነው ፔስ ሪዝም ስትራክቸር የሚሉት ነገር አለ ዝም ብለ መቁረጥ አይደለም እና አሁን ማስተማር ላይ ትልቁ ችግር አሁን ምንድነው የኮንተምፕሌቲቭ እንትኑን ያ በጣም ጠለቅ ያለ ምርመራ ውስጥ የሚያስገባን ስትሰራ የሚያስገባን ይሄ ቀምቶታል ይሄ
ወዲያው ዓለምን መስራት ትችላለህ እዚህ ላይ ግን ስታው መጨረሻ ላይ የምትፈልገው አይደለም ልክ ባንድ ዝምሎ ዶቄቱ ምኑን ሳታወካው እርሾ ሳይነካው ኢንስታንት ዳቦ መስራት ማለት ነው እና ፕሮሰስ ለኔ ኢምፖርታንት ነው የመጣሁበት ዓላማ የጀመርኩበት እንደ ሊትሬቸር እንደ ኖቨል ፊልም ለኔ ፔስ ሪትሙ ኢምፖርታንት ነው እንደ ግጥም ያላ ግጥም ገጣሚ እንደሚገጥመው የምታደርገው የምታያይዘው በሙሉ ጥቅም አለው እና እኔ የምጠቀምበት በዛ ዘዴ ነው እና እኔ ሞር አገኝበታለሁ ለምሳሌ ከተማሪዎች ይሄን መሳሪያ ሲነዱት ሌላ ነው ግን ሪትም ማረግና ፊልም መቁረጥ ላይ ደግሞ ዜሮ ናቸው ኦኬ ጋሻይሌ እኛ እንግዲህ ጥያቄያችንን ጨርሰናል የመጨረሻ እነማን ናችሁ እኛ ኢትዮቲዎች ኦ ንቆ ግራ ገባኝ 3 4 ዮንግ አስጀገርከኝ እና ጋሻይሌ በመጨረሻ እንትናላችሁ ጊዜ ገደባላችሁ ህዝቡ ማዋጣት ሲፈልግ አዎ ና ያ አንተ ስትመጣ ራስህ እኮ ጁን አልቆ ነው የምትመጣው 30 ጁን ላይ እንዲጎጎ ያልቃል እኛ ግን ለማናችን ያው በተለመደው በግር መንገድ እንቀጥላለን ምንም ይቀጥለው ትግል ይሆናል አይ ዶንት ኖ እኔን ጨርሼ ብቻ ይሄንን ማቅረብ አለብኝ ያየ ካባቴ ጋር ተያዘ ነው ካባቴ ወረስኩት ያባቴ ራሱ ጣሊያኖችን ሲዋጋ አውርሶኝ ሄደው እንትን ነው ይሄ ጣባሳ ነው አይለቀኝም እሱ ሰራለው እሱ ሲወጣም ደግሞ ይሄ የጥት ልጅ ምሰራበትን መንገድ መታገል ነው እኔ ህይወቴን በሙሉ ለሰራቸው ለምፈል ፊልሞች ላይ ነው ራሴ ስለማምንባቸው የራሴ ከራሴ ልሳን ተወልዶ ስለሚመጡ ትግሉ ይቀጥላል እስከሞት ማቆም ትግል ነው አንዱም ፊልም ያንዳንዱ ፊልም ጤዛ ራሱ 8 9 አመት የፈጀ ነው ሳንኮፋ ሽልማቱና ጊዜ የሚፈጅብኝ አብሮ አይሄድም ለኔ የተረዳሁት ይሄን ነው ኢሉዥን የለኝም ዝም ባልሆነው ሁኔታ ያልሆነ በመሰረት የሌለው ምኞት የለኝም ሁሉ ነገር የሚሰራው በትግል ነው ለኔ እንግዲህ ተመልካቾቻችን እስካሁን ቆይታ ያደረግነው ከፕሮፌሰር ኃይሌ ገሪማ የፊልም ባለሙያ ወይም የፊልም አባት ማለት ይቻላል ከሳቸው ጋር ነበር እንግዲህ እኛም በኢትዮቲዩብ ድረገጽ ስም አደራ መንለው ከስር ባሉ ሊንኮች ገብታችሁ የኃይሌን የጡት ልጅ ፊልምን እንግዲህ እውነታ እናደርግላለን ይሄ ነበር በአጠቃላይ ቆይታችን እጅግ በጣም አርገናም ስግራለን ጋሻይሌ ወድጋ